ሰላም እንኳን ደህና መጣችሁ። በድጋሚ ተገናኝተናል። እኔ መሰረት ነኝ። ዛሬ የሀትዳግ አሰራር አብረን እናያለን። ሀትዳጉን የምሰራው ልክ በኢትዮጵያውያን ቴስት እና ልክ እንደ ቤቴ ነው። ምናልባት እዚህ ጋር የማይገባ ሬሲፒ ስታዩ ግር እንዳይላችሁ አሁን የሚያስፈልገውን ነገር ላሳያችሁ። ዘይት፣ ሽንኩርት፣ ቦለቄ፣ ፐርስሊ፣ አረንጓዴ ሽንኩርት ወይንም እኛ ጋር ባሮ የምንለው በዚህ በስላይስ መልክ የተከተፈ ሀትዳግ፣ ቲማቲም ደቀቅ ብሎ የተከተፈ፣ ነጭ ሽንኩርት ደቀቅ የተከተፈ፣ ቲማቲም፣ አሁንም ሳልሳው፣ በርበሬ፣ ቁንዶ በርበሬ፣ ኮረሪማና መከለሻ ጨው ናቸው። አሁን መጥበሻዬን አግዬ ሽንኩርቴን ጨምራለሁ። ትንሽ ዘይት ሳታበዙ፣ እንደዚሁም ነጭ ሽንኩርት፣ ቦለቄው መቀቀል አለበት። እኔ ቀቅዬዋለሁ፣ የተቀቀለ ቦለቄ ማለት ነው። ቲማቲማችንን እንጨምራለን። በገበታ ቅቤ ማድረግ ትችላላችሁ። እኔ በዘይት ነው ማድረግ የፈለኩት። በገበታ ቅቤ ይሰራል። ቲማቲም ድልህን አደርጋለሁ። በርበሬ እንዳታበዙ። አንድ የሻይ ማንኪያ የሾርባ ሳይሆን የሻይ ማንኪያ ግማሽ የሾርባ ማንኪያ ቁንዶ በርበሬ፣ አሁንም ግማሽ ኮረሪማ፣ አሁን ቦለቄያችንን ጨምራለሁ። እኛ ጋር በብዛት እንደፈለግን የምናገኛቸው ነገሮች ነው። እዚህ ለእናንተ ጋር ሀትዳግን ኢትዮጵያ ውስጥ ያላችሁ ሴፌም ሸዋ ታገኛላችሁ። የተጠቀምኩት ሀትዳግ እኔ የዶሮ ነው። ቦለቄም ቲማቲም ያው የምታዩት ሁሉ ነገር እንደውም ከኢትዮጵያ ውስጥ ያላችሁ ከሾላም እንዲበቀላሉና በርካሽ የምናገኛቸው ነገሮች ናቸው። ትንሽ ውድ ምናልባት የምንለው ሀትዳጉ ሊሆን ይችላል። እሱ ሴፌ ይሄን ያህል ውድ አይደለም።
አለላችሁ መገናኛ ጋር ያለው ከዛ ገዝታችሁ መጠቀም ትችላላችሁ። አሁን ሰላሳ ግማሽ የሾርባ ማንኪያ ማለት የሻይ ማንኪያ ጨው ጨምሬያለሁ። አሁን ትንሽዬ በጣም ትንሽ ውሃ እንዳያርብን ያክል ማለት ነው። አሁን ለትንሽ ሰዓት እከርንና አሁን ያው ሀትዳጋችንንና መከለሻችንን እንጨምራለን። ሀትዳጌን እንጨምራለሁ። ምንም ነገር ስትሰሩ እጃችሁን መጀመሪያ መታጠብ አትርሱ። ለምን ተሳስታችሁ እንኳን በእጃችሁ ልትነኩት ስለምትችሉ ግላብ ማድረግ ያው የቤት ምግብ ስለሆነ አልፈለኩም። ለምን እኛ ኢትዮጵያውያን ቤታችን ስንሰራ ግላብ አንጠቀምም። ስለዚህ እንዳልኳችሁ ይሄ እኔ የሚሰራው ልክ የቤት ምግብና ማንም ሰው ሰርቶ በቤቱ መብላት የሚችለውን ነገር ስለሆነ አሁን እንደዚህ ትንሽ ሰዓት እንድንተከተክ እንተውና ከዛ ፐርስሊያችንን አድርገን ወደ ገበታ እናቀርበዋለን። ይሄው ሀትዳጋችን በዚህ መልኩ በሚያምር መልኩ ደርሶልናል። እንደምታዩት በጣም ባይን ያስታውቃል አይደል የሚባለው። አሁን ትንሽ ፐርስሊ አደርግና ወደ ገበታ አቀርበዋለሁ። እሳቱን አጠፋለሁ። ሁላችሁም እየሰራችሁ ሞክሩ፣ ትወዱታላችሁ። ለልጆች ቦለቄ ስጋ ላይና ሌሎች ነገሮች ላይ ከምናገኘው ፕሮቲኑ በጣም ሃይ ነው። ይሄው በዚህ መልኩ በሩዝ እንደዚህ አድርገን ፐርስሊ ሲበላ በአይን ይበላል ነው አይደለም የሚለው። አቀራረባችሁን ትኩረት አድርጉ ሁልጊዜ ልጆችን ደስ ብሏቸው፣ ሌላም ደግሞ አብራችሁ የሚመገብም ሰው ደስ ብሎት እንዲበላ እናንተም ራሳችሁ ደስ ብሏችሁ እንድትበሉ አቀራረባችሁ ላይ ትኩረት አድርጉ። አብራችሁኝ ስለቆያችሁ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ፣ ከተመቻችሁ ላይክ አድርጉ። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ሁኑ።